ሰላም በያላችሁበት የተወደዳችሁ የአበሻ ቤተሰቦች እንደምን አላችሁ የአክብሮ ሰላምታችን በያላችሁበት የዓለም ጥጋጤ ጉሉ ድረሳችሁ እያልን አዳዲስ ጉዳዮችን ይዘን ወደ እናንተ መተናል ውድ ቤተሰቦቻችን በመረጃ ጊዜያችን ከምታደምጧቸው ዋና ዋና ጉዳዮች መካከል የአስቴር አወቀ ሶባ የተሰኘው አዲስ አልበም ለአድማጭ መቅረቡ ተሰምቷል አዲሱ የአስቴር አወቀ የሙዚቃ አልበም እጅግ እያነጋገረ ይገኛል ስለ አዲሱ አልበም የተሰሙ አዳዲስ ጉዳዮችን በዝርዝር ይዘናል ስታደምጡታላችሁ በሌላኛው መረጃችን ደግሞ ኢትዮጵያውያንና ጃማይካውያን አርቲስቶች የተጣመሩበት የሙዚቃ ፌስቲቫል በጃማይካ ልካሄድ ስለመሆኑ የተሰሙ አዳዲስ የመዝናኛ መረጃዎችን ይዘናል ውድ ቤተሰቦቻችን እነዚህንና ሌሎች መደመጥ ያለባቸው አዳዲስ ጉዳዮችን ይዘናል እስከ መረጃችን ፍጻሜ ድረስ አብራችሁን ቆይታችሁ መረጃዎቹን እንድታረምጡ እየጋበዝኩኝ ለዚህ አስተማሪና ጠቃሚ ቻናል አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰብ እንድትሆኑና ሀሳብ አስተያየት እንዲሁም ጥቆማ ካላችሁ ኮሜንት ቦክስ ላይ አስሩልን እስከ ፍጻሜው አብራቹን ቆዩ ቅድሚያ ካደረግነው ጉዳይ ስንጀምር የአስቴር አወቀ ሶባ የተሰኘው አዲስ አልበም ለአድማጭ መቅረቡ ተሰማ ዝነኛዋ ድምፃዊት አስቴር አወቀ ሶባ ስትል የሰየመችው አዲስ አልበም በትላንትና ሁለት ለአድማጮች መቅረቡ ተሰምቷል የድምፃዊቷ የሙዚቃ ማናጀር አዳኔች ወርቁ እንደተናገረችው የፍቅር ቃሎቿ የማያልቅባት አስቴር አወቀ በአዲሱ ሶባ አልበሟ ፍቅርና መናፈቅን ጨምሮ በተለያዩ ርዕሰ ጉዳዮች ላይ ማዘመዋን ተናግራለች አስተራወቀ በያል ከነባሮቹ ባለፈ ከአዳዲስ ሙዚቀኞች ጋር በመስራት እንዲበረታቱ ታድርጋለች የምትለው የሙዚቃ ማናጀሩ ዳኔች ወርጉ በዚህኛው አልበም ወጣቱ የሙዚቃ አቀናባሪ ክብረ አብጣ ሰውን ጨምሮ አሌክስ ይለፍ ሶብ አልበም ላይ በቅንብር ተሳትፏልም ተብለዋል የአልበሙን ማስተሪንግ ደግሞ አበጋዝ ክብረ ወርቅ እንዲሰራ መደረጉም ታውቋል ካለፉት ዓመታት በተለየ መንገድ በሰዋሴው መተግበሪያ ላይ ተጭኖ የሚወጣው የዘነኛዋ ድምፃዊ ። ማስቴራ አወቀ በም የድምፃዊ ስራዎች በካሴት እና በሲዲ ሲያደምጡ ለቆዩ አድናቂዎቿ ግን የተለየ ስሜትን ፈጥሯል ነው የተባለው ስለሆነ ማብራሪያ የሰጠችው የድምፃዊቷ ቷ ማናጀር አስቴር አድናቂዎቿ ሊሰሟቸው የሚችለው አይነት ቅር መሰኘት በመጠኑም ተሰምቷል ነገር ግን በሙዚቃ ዘርፉ የተፈጠረውን ዓለም አቀፍ ተሞክሮ ጨምሮ ሙዚቃው እየወጣበት ያለው መንገድ እንዲቀየር በማድረጉ ና በኢትዮጵያ በዚህ መንገድ የተሰማራውን ሰዋሰው ሚዲያ ። ቀላል ጭምር በማሰብ ሙዚቃው በመተግበሪያው እንዲወጣ መደረጉንም አዳነች በዝርዝር ተናግራለች ከአዲሱ የአስቴር አወቀ ሶባ በም ውስጥ በዝነኛው የፊልም ዳይሬክተር ቅድስ ቲልማ ዳይሬክት የተደረገው ተመለስ የሙዚቃ ቪዲዮም ቀድሞ መለቀቁ ታውቋል በሌላ መረጃ ኢትዮጵያውያንና ጃማይካውያን አርቲስቶች የተጣመሩበት የሙዚቃ ፌስቲቫል በጃማይካ ልካሄድ ነው ተባለ ሮያል የሙዚቃ ፌስቲቫል የተሰኘ በመጠቀም በመጠቀምና በሙዚቃ በማዝናናት ሀገራችን ኢትዮጵያን በበጎ ገጽታ ለአለም ለማስተዋወቅ በተለያዩ አለማት በሚከናወኑ ልዩ ልዩ ደማቅ በዓላት ላይ በመገኘት በሺዎች የሚቆጠሩ ታዳሚያንን በማዝናናት እንዲሁም ስለ ሀገራችን እንዲያውቁ ብሎም ሀገራችንን እንዲጎበኙ ለማነሳሳት አላማው። ያ እያደረገ አለም አቀፍ የሙዚቃ ፌስቲቫል ሊካሄድ መሆኑን አዘጋጆቹና አርቲስቶች በማሪዮት ሆቴል በሰጡት ጋዜጣዊ መግለጫ ተናግረዋል አለም አቀፍና የሀገር ውስጥ ዝግጅቶችን በማዘጋጀት ከ15 ዓመታት በላይ ጥሩ ልምድና ጥሩ ችሎታ ባላቸው አንጋፋና ወጣት ተወዳጅ ባለሙያዎች እንደተመሰረተ የተነገረላቸው አቢሲኒያ ኢንተርቴንመንት ና ንጉስ ኢንተርቴንመንት በመተባበር የሚያዘጋጁት ይህ ግዙፍ ፌስቲቫል ከግንቦት 18 እስከ ግንቦት 20 ቀን 2015 ዓም በጃማይካ ሞንቲጎበይ ይካሄዳል ተብሎ ይጠበቃል በዚህ ፌስቲቫል ላይ ከጃማይካ ተወዳጅ የሆኑት የሬ የሙዚቃ ሙዚቃ ቀንቃኞች ጄሲ ሮያል ሲዚላ ኮሎንጂ ጆሲን ፓንቶን እንዲሁም ከኢትዮጵያ ተወዳጅ ወጣት ድምፃዊያን ዳዊት ጽጌ ሳሚዳን ልጅ ሚካኤል ካስማሴ ዮሃና ናኒ ግርማ እና ያሬድ ነጉ ስራዎቻቸውን እንደሚያቀርቡ የተገለጸ ሲሆን ፌስቲቫሉ ላይ መሳተፍ ለሚፈልጉ ኢትዮጵያውያን አዘጋጆችን በማነጋገር መሳተፍ እንደሚችሉም ተገልጿል በሌላ ጉዳይ ደግሞ ከ50 በመቶ በላይ ያመጡ ተማሪዎች ቁጥር 29 ዘጠኝ መሆኑ ተገለጸ በ2014 የትምህርት ዘመን የ 12ኛ ክፍል ብሔራዊ ፈተና ከወሰዱ 896520 ተማሪዎች መካከል ከ50 በመ በላይ ያመጡ ተማሪዎች ቁጥር 29909 ተማሪዎች መሆኑን ትምህርት ሚኒስተር ገልጸዋል የ2014 ትምህርት ዘመን 12ኛ ክፍል ብሔራዊ ፈተና ውጠት ላይ ሪፖርትና ዋና ዋና ግኝቶች በትምህርት ሚኒስተር መግለጫ ተሰጥቷል የትምህርት ሚኒስተር ሚኒስተሩ ፕሮፌሰር ብርሃኑ ነጋ የፈተና አሰጣጡ ከዚህ ቀደም ከነበሩት የተለየ እንደነበረና በሁሉም የሚመለከታቸው አካላት ርብርብ በስከት የተጠናቀቀ እንደነበረ አንስተዋል በፈተና ወቅት ምንም አይነት ስርቆት ሳይደረግ የተጠናቀቀ ሲሆን አሁን የተለቀቀው ውጤትም በፈተና ወቅት ሲኮርጁ የነበሩ ተማሪዎችን በማውጣት በስርዓቱ የተፈተኑ ተማሪዎችን ብቻ ያካተተ መሆኑንም ገልጸዋል በአጠቃላይ ለፈተናው 9858384 ተማሪዎች የተመዘገቡ ሲሆን ከዚህ ውስጥ የተፈተኑና ውጠታቸው የተያዘላ የተሰጣቸው ተማሪዎች ቁጥር 896520 መሆኑንም አስረድተዋል ከዚህ ውስጥ በፈተና ተመዝግበው ያልተገኙ 77098 ተማሪዎች ሲሆኑ 2170ዎቹ ደግሞ በፈተናው ተገኝተው በተለያዩ የደንብ ጥሰቶች እንዳይፈተኑ የተደረጉና ፈተናውን ትተው የሄዱ ተማሪዎች ናቸው ተብሏል በአጠቃላይ በወጣው የፈተና ውጤትም በሀገር አቀፍ ደረጃ የተገኘው አማካይ ውጤት 295 ነጥ ነው በተፈጥሮ ሳይንስ የትምህርት መስክ ከፍተኛ ውጤት ቁልፍ 666 መሆኑም ተገልጿል ፈተናውን ከወሰዱ ተማሪዎች ውስጥ ከ50 በመቶ በላይ ያመጡ ተማሪዎች ብዛት 29909 ሲሆን ይህም ከአጠቃላይ ተፈታኞች 33 በመቶ ብቻ ነው ተብሏል ሚኒስተሩ ይህ የፈተና ውጠት ለአመታት ሲንከባለል የቆየ የበርካታ ችግሮች መገለጫና ተሸፍኖ የቆየውን እውነተኛ የትምህርት ስርዓት ያለበትን ደረጃ ያመላከተ ነው ስሉም ተናግረዋል ለዚህ ተጠያቂው ከመንግስት ጀምሮ ሁሉ የትምህርት ማህበረሰብ መሆኑንም ነው የገለጹት ይህን ውጠት ለመቀየር አጠቃላይ ሀገር አቀፍ የትምህርት ስርዓቱን ለመቀየር አዲስ ስትራቴጂ ለማዘጋጀት መታቀዱንም ተናግረዋል ከ በመቶ በታች ያመጡ ተማሪዎችም ወደ ዩኒቨርሲቲ እንደማይቀላቀሉ የተገለጸ ሲሆን ነገር ግን የዩኒቨርሲቲዎችን የመቀበል አቅም ከግምት ውስጥ በማስገባት በውጠታቸው መሰረት ተጨማሪ ተማሪዎችን በመቀበል ለቀጣይ አመት ዩኒቨርሲቲ መግባት የሚያስችላቸውን ውጠት እንዲያገኙ ይሰራል ነው የተው ባለው ውድ አድማሽ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ አዳዲስ ጉዳዮች የስካሁኑን ይመስላሉ እስከ መረጃችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን ለዚህ አስተማሪና ጠቃሚ ቻናል አዲስ ከሆናችሁ ቻናላችንን ሳብስክራይብ በማድረግ ቤተሰብ ሁኑ በሌላ መረጃ እስክንገናኝ ድረስ መልካም ቆይታን ተመኘን በቸር ቆዩ